ever happened. One of the governors who was there at the time was named Dr. Abiy. You might remember that name because he's now the prime minister of Ethiopia. And I've often said that Dr. Abiy is arguably the most educated, the smartest guy that I've seen in that position in the entire continent of Africa. ጆ ባይደንን ያርበደበደው ህወሓትን ያሳበደው የዶክተር አብይ ደጋፊ በአሜሪካ ሴኔት ወንድሜ ጠቅላይ ሚኒስትር አብይ ካንተ ጋር ነኝ ፊት ለፊት ከጆ ባይደን ጋር የተፋለመው ሴናተር ምን ተናገረ ደጀን ያሰፋ እንደሚከተለው ተርጉሞታል እኛ ታሪኩን በቅጡ የምንገነዘብ በምን አይነት ሁኔታ ውስጥ እየሰራህ እንደሆነ የምናውቅ ካንተ ጋር ነን ጠቅላይ ሚኒስትር አብይ ይህ መልእክት የአንጋፋ አሜሪካዊ ሴናተር ጂም ኤንሆፍ ለዶክተር አብይና ለኢትዮጵያውያን ዛሬ አስተላለፉት ልብ የሚያሞቅ መልእክት ነው። ሴናተር ጂም ኤንሆፍ ለሀገራቸው አሜሪካ በርካታ ስራን የሰሩ ስመጥር የኦክላሆማ ግዛት ሴናተር ናቸው። በምግባራቸው እጅግ ምስጉን የጦር ሰውና ላመኑበት ሀቅ ራሳቸውን የሚሰጡ መሆናቸው የተመሰከረላቸው ናቸው። ዛሬ በቻምበሩ ፊት ቀርበው የአሜሪካ ህግ አውጪዎች መሪዎች እንዲሁም ፕሬዚዳንት ባይደን ባሉበት ስብሰባ ላይ በኢትዮጵያ ዙሪያ የ14 ደቂቃ ጠንካራ ንግግራቸውን አቅርበዋል። አሜሪካ የጣለችውን ማዕቀብ በምክንያት ነቅፈዋል። ይህ ለኢትዮጵያ ምን ማለት እንደሆነ መግለጽ ያዳግታል። እኔም ለውድ ኢትዮጵያውያን ሙሉ ንግግራቸውን በተቻለኝ አቅም ተርጉም ያቅርቤያለሁ። እንኳን ደስ አለን፣ እንኳን ደስ አላችሁ። እነሆ የተከበሩ ፕሬዝዳንት፣ እንደሚታወቀው ባለፈው ሳምንት የውጭ ጉዳይ መስሪያ ቤታችን በኢትዮጵያና በኤርትራ ላይ ሪዞሉሽን አሳልፏል። ምክንያቱ ደግሞ በትግራይ አካባቢ ባለው ግጭት ሳቢያ ነው። የትግራይ አካባቢ የሚገኘው በኢትዮጵያ ሰሜናዊ ክፍል ነው። ረጅም ዘመን ያስቆጠረ የአህጉሩ አካባቢ ነው። መጀመሪያ አንድ መታወቅ ያለበት ነገር አለ። ለሁላችንም ግልጽ መሆን ያለበት ጉዳይ አለ። የኢትዮጵያ መንግስት በትግራይ ለተከሰተው ችግር ሰላማዊ መፍትሄን ነው በጣም የሚፈልገው። ከዚህ ውጭ አይፈልግም። ነገር ግን በትግራይ ለተከሰተው ግጭት አሜሪካ ያወጣችው ሪዞሉሽን አሸባሪውን ህወሓት እኩል ከኛው የኢትዮጵያ መንግስት ጋር የሚያስተያይ ነው። ይሄ ፍጹም ተቀባይነት የለውም። ትክክል አይደለም። የሚያስደነግጥ ሾኪንግ ነው። ትልቅ ግፍ ነው። በአንድ ጉዳይ ላይ እኩል እንደሆኑ መቁጠር ፍጹም ቅቡልነት የለውም። በዚህ ጉዳይ ላይ 100% ግልጽ መሆን የሚያሻው ጉዳይ አለ። ይህን ጉዳይ በተሳሳተ አረዳድ እንዳንረዳው ትንሽ ማብራሪያት ያስፈልገኛል። የሰብአዊ መብት ጥሰት በየትኛውም አግባብ ተቀባይነት የለውም፣ ቦታም የለውም። ዓለም ይህን ስለማትቀበል በዚህም ኩራት ይሰማኛል። ጠቅላይ ሚኒስትር አብይም ይህን በግልጽ ተናግሮታል። በየትኛውም አካል በኢትዮጵያ መንግስት ወታደሮችም ቢሆን የተፈጸመ የመብት ጥሰት ካለ ወንጀለኞች ለህግ እንደሚቀርቡ አስረግጦ ተናግሯል። ይህ እንደተጠበቀ ሆኖ የኢትዮጵያ መንግስትንና አሸባሪውን ህወሓትን በአንድ ጫማ ማስቀመጥ እጅግ በጣም የሚያበሳጭ የሚያናድድና እጅግም የወረደ ስህተት ይሆናል። እዚህ ድረስ እንድንደርስና ለዚህ አበቃን ምክንያት ወደፊትም በታሪክ የምንወቀስበት ነው። ከ2005 ጀምሮ ኢትዮጵያ እያሳየች ያለችውን ለውጥ እረዳለሁ። ኢትዮጵያንም ለ19 ጊዜ ያህል ጎብኝቻለሁ። በተለያዩ ጉዳዮች ላይ ተሳትፌያለሁ። ከጠቅላይ ሚኒስትሮች፣ ከካቢኔ አባላት፣ ከህግ አውጪዎች፣ ከእርዳታ ሰራተኞች፣ ከቢዝነስ ሰዎች ወዘተ ጋር ተወያይቻለሁ። ግንኙነቶችን መስርቻለሁ። ይህን የምለው ኢትዮጵያን አውቃታለሁ፣ ምናልባትም በዚህ ቻምበር ውስጥ ካሉ ሰዎች ሁሉ የተሻለ ኢትዮጵያን አውቃታለሁ ለማለት ነው። ከዚያም በላይ የኢትዮጵያን ታሪክ ጠንቅቄ አውቃለሁ። ኢትዮጵያ ማለት ነጻነቷን አስጠብቃ የኖረች ጥንታዊት አፍሪካዊት ሀገር ስትሆን በአዲስ መልክ ዴሞክራሲያዊ የሆነች ሀገር ነች። ይሄ ሁሉ ሲሆን ግን ችግር የለም ማለት አይደለም። በችግር ውስጥ አልፈዋል፣ ይህንን እንረዳለን። ዛሬ እዚህ አለመግባባት ወይም ኮንትሮቨርሲ ውስጥ ለምን ገባንና ለምን ይህን ለመወያየት አስፈለገን ብለን ከጠየቅን ወደ ኋላ ሄደን በ1970ዎቹ የነበረውን ሰው መንግስቱ ኃይለማርያምን ማስታወስ ያስፈልጋል። መንግስቱ ከ1974 እስከ 1991 ድረስ የኮሚኒስት ፓርቲ የደርግ መሪ ነበር። በኢትዮጵያ የነበረ የኮሚኒስት ፓርቲ ነው። በወቅቱ ሁሉን የሚገዛ ነበር። ለኢትዮጵያ እጅግ አስከፊው ጊዜ ነበር። በዛ ወቅትም ነው አስከፊው ረሃብ በኢትዮጵያ የተከሰተው። ከአንድ ሚሊዮን ህዝብ በላይ የጨረሰ በአህጉሩም ሆነ በዓለም ደረጃ ከታዩ ረሃቦች ሁሉ የከፋ ነው። ከዚያ በኋላ በ1991 የደርግ ኮሚኒስት ፓርቲ ተወግዶ በሌላ ተተካ። በዋነኛነት አንድ ሰው ነበር። ስሙም መለስ ይባላል። የትግራይ ተወላጆች ፓርቲ መሪ ነው። እሱንም በደንብ አውቀዋለሁ። መጨረሻ ላይም ጠቅላይ ሚኒስትር ሆነ። ከዚያም ዴሞክራሲ ለመገንባት ጀመረ። በ2012 ሞተ። ከዚያ በኋላ በጠቅላይ ሚኒስትር ኃይለ ማርያም ተተካ። ኃይለ ማርያም በጊዜው በቻለ ሁሉ ዴሞክራሲን ለማሳደግ ብዙ ሞክሯል።
ነጻ የሰብአዊ መብት ኮሚቴን አዋቅሯል። ከዚያ ወዲህ በተሻለ ሁኔታ የሰብአዊ ጥሰቶችን ሪፖርት ሲያደርግ ነበር። ይህ በጣም ውጤታማ የሚባል ስራ ነው። የሰብአዊ መብት ጥሰት ሲፈጸምም በራሳቸው ምርመራ አድርገው ከዚያም ሪፖርት አድርገው ወንጀለኞችን ተጠያቂ ለማድረግ ሲሰሩ ነበር። የኛም ግንኙነት መንግስት ከመንግስት ወንድማዊ ግንኙነት ነበር። ከዚያም በፌብሩዋሪ 2017 ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ አንድ ምክረ ሐሳብ አቀረበ። በወቅቱ በኢትዮጵያ በሚገኙ 9 ክልሎች ግጭት ነበር። ከዚያም እኛ በዚህ ያለን ሴናተሮች፣ የቤቱ ተወካዮች፣ የምክር ቤቱ የጸሎት ቡድን አባላት ምን ማድረግና እንዴት መርዳት እንዳለብን ተነጋገርን። ታላቁ የአሜሪካ ፕሬዝዳንትና የጦር ጀነራል አይዘንሃወር ከዚህ ቀደም በሁለተኛው ዓለም ጦርነት ወቅት እንዳለው የዓለም ችግር ትልቅ ነው፣ መፍታት የምንችለውም አብረን ተቀምጠን መጸለይን ካወቅን ብቻ ነው በሚል ምክረ ሐሳቡ እኛም መጸለይን መረጥን። ከዚያም ከሰባቱ የሴኔት አባላት አምስታችን ስንገኝ፣ ከእነሱ የመንግሥት ባለሥልጣናት ግን ከዘጠኙ ሁለት ብቻ ሲገኙ ሰባቱ ቀሩ። በዚህ ሳቢያ ሳይሳካ ቀረ። ከሰባት ወራት በኋላም በተመሳሳይ ጉዳይ ለመነጋገር ሁላችንም በአንድ ላይ ተቀመጥን። በስልክም አበረታታ ነው፣ አብረንም ጸለይን። ዘጠኙ የክልል ፕሬዝዳንቶችም ለመጀመሪያ ጊዜ አንድ ላይ ለማውራት ቻሉ፣ በአንድነት መሆን ቻሉ። ይህ ትልቅ እርምጃ ነበር፣ ደስም የሚል ነበር። ይህ ጅምር ብዙም ለውጥ ያላመጣው ኢትዮጵያ ውስጥ አብዛኛው ሕዝብ በገጠር የሚኖር ነው። ለዚያም ነው የለውጥ ጉዞ ከባድ፣ ረጅምና አስቸጋሪ የሚሆነው። ኢትዮጵያ በጎሳም የተከፋፈለች ናት። ከአንድ አውራጃ ወደ ሌላኛው ስትሄድ ከብሔር ወደ ብሔር እየሄድክ ነው። ብቻ ከባድ ነው። እንደዛም ቢሆን እንኳን አንድ መሆን እንዲችሉ አድርገን ነበር። ይህም ከምንም በላይ አስደሳች ነበር። በዚያ ወቅት አንደኛው የክልል ባለሥልጣን ዶክተር አብይ የሚባል ነበር። ዛሬ ሁላችሁም ታውቁታላችሁ፣ የኢትዮጵያ ጠቅላይ ሚኒስትር ነው። ዶክተር አብይ በጣም የተማረና በዛ ደረጃ ከአፍሪካ አህጉር ካየናቸው ብልህና አስተዋይ በጣም አስደናቂ ሰው ነው። ዶክተር አብይ የመንፈሳዊ የሕይወት ጉዞውን አካፍሎናል። ስለ ኢትዮጵያ አንድነት፣ ስለ ሰላምና ግጭት እንዲወገድ ጸልየናል። ከዚያ ጊዜ ጀምሮ አብይ ለአንድነት፣ ለሰላም፣ ለዴሞክራሲና ለኢትዮጵያ መጻኢ ዕድል እየሰራ እንደሆነ አውቃለሁ። በተግባርም እያሳየ ነው። በ2018 አብይ ጠቅላይ ሚኒስትር ሆኖ ሲመረጥ በኢህአዴግ ላይ በየቦታው ሲካሄድ የነበረው ህዝባዊ ተቃውሞ ነበር። ኢህአዴግ ለ30 ዓመታት ያህል ኢትዮጵያን የመራ ነው። ያ ወቅት ግን ኢትዮጵያ አዲስ አመራር የምትሻበት ጊዜ ነበር። ለአንድነትና ለአዎንታዊ ለውጥ የሚሰራ መሪ ትፈልግ ነበር። እሱም ጠቅላይ ሚኒስትር ሆኖ ሲመረጥ ወዲያውኑ ለአንድነት፣ ለፍቅር፣ ለይቅርታና ለእርቅ እንደሚሰራ ቃል ገብቷል። ብዙ ተግዳሮቶች ቢገጥመውም እነዚህን ማሳካት ችሏል። የሊበራላይዜሽንና የዴሞክራቲክ ሪፎርሞችን አድርጓል። የፖለቲከኛ እስረኞችንና ጋዜጠኞችን ከእስር ፈቷል። በጭራሽ ሊታሰብ የማይችለውን ከኤርትራ ጋር የነበረውን ችግር ፈቶ መደራደር ችሏል። ከረጅም አስርታት በኋላ በኢትዮጵያና በኤርትራ መካከል የነበረው ቀዝቃዛ ጦርነት ቆሟል። ለዚህም የዓለም የሰላም ኖቤል ሽልማትን እውቅና አግኝቷል። ኖቤል ሽልማቱን ያገኘው በሰራቸው አስደናቂ ስራዎች ወንደርፉል ወርክስ ምክንያት ነው። ለአፍሪካም ተምሳሌት ነው። ታዲያ እነዚህን ሁሉ ነገሮች እያየን ዛሬ በአንዴ እንዲህ ልንል የበቃ ነው በምን ምክንያት ነው? ኢህአዴግ ማለት አብዛኞቹ ዋና አመራሮች ከትግራይ ተወላጆች የሆኑበት እነሱ የሚዘውሩት ድርጅት ነው። እያወራን ያለነውም ነገር ከዚሁ ከትግራይ ክልል ጋር የተያያዘ ነው። ትግራይ የኢትዮጵያ አንድ ግዛት ነው። አብይ በክልሎች ላይ አዲስ አመራሮችን ሴትአፕ ሲያደርግና ከጨዋታ ውጭ የነበረው አናሳ ክልሎች ወደ መድረክ መምጣት ሲጀምሩ ህወሓት ደስተኛ አልነበረም። ህወሓት ማለት ይኸው አሸባሪ ድርጅት ማለት ነው። አብይ ይህን የለውጥ እንቅስቃሴ ሲያደርግ ህወሓት ግን የተዋጠ መሰለው። እንደ ቀድሞው ለአስርት ዓመታት እንደፈለጉ ማዘዝ እንደማይችሉ ተገነዘቡ። ከኤርትራ ጋር የተደረገው የሰላም ስምምነትም አላስደሰታቸውም። በህወሓት ጊዜ ከኤርትራ ጋር ብዙ ደም የተፋሰሱበት ጦርነት በመካሄዱ አሁን ሰላም ሲፈጠር አልተደሰቱም፣ ቂማቸው አለ። ተቃውሟቸውን ሲገልጹ ቆዩ። ከዛም ኢህአዴግ ፈርሶ አዲስ ፓርቲ በአዲስ አወቃቀር ሲደራጅ ህወሓት ግን አሻፈረኝ አለ። በዚህም ሳቢያ ያደረባቸውን መርበትበትና ፍርሃት ወደ ውጭ ማውጣት ጀመሩ፣ በግልጽ ጀመሩት። ለዚያውም ሀገሪቱ እንዳትረጋጋ በሚያደርግ መልኩ ነገሮችን ማካሄድ ቀጠሉ። የኮሮና ቫይረስ በከፍተኛ ደረጃ እየተሰራጨ ባለበት ወቅት ከሌሎች የኢትዮጵያ ክልሎችና ከጠቅላይ ሚኒስትሩ ጋር መስማማትና ማራዘም ሲገባቸው ጭራሽ በሴፕቴምበር 2019 የራሳቸውን ክልላዊ ምርጫ አካሄዱ። ሚሊሻውም ከዚሁ አሸባሪ ቡድን ጋር በመወገን የኢትዮጵያ ፓርላማ አሸባሪ ብሎ የፈረጀው ይሄው ህወሓት የተባለው ቡድን መቀሌ አካባቢ የተቀመጠውን የኢትዮጵያን መከላከያ ሰራዊት በኖቬምበር 4 አጠቃ፣ መሳሪያዎችንም ዘረፈ። ይህንን ሐሳብ ትንሽ ግልጽ ላድርግ። አሸባሪው ህወሓት በኢትዮጵያ መከላከያ ሰራዊት ላይ ጥቃት ፈጸመ። የኢትዮጵያ መንግስትም ወዲያውኑ ምላሽ መስጠት ነበረበት።
በክልሉ የነበረው አሸባሪ ቡድንም የዘረፈውን መሳሪያ ታጥቆ ተዋጋ። ውጊያውም ቀጠለ። በዚህ ሳቢያ ወራቶች የተቆጠሩበት ውጊያ እየተካሄደ ነው። አሁን እየሆነ ያለው ጉዳይ ይህ ነው። እንግዲህ ራሳችንን ያገኘነው በዚህ ሁኔታ ውስጥ ሆነን ነው። በመሆኑም ሁለቱን አካላት ማለትም የኢትዮጵያ መንግስትና ህወሓትን በአንድ አተያይተን ጉዳዩን እንዲፈቱ ማሰብ ስህተት ነው። የኢትዮጵያ መንግስት በዲሞክራሲያዊ መንገድ እየሄደ ሀገር እየመራ ያለ ሲሆን፣ በአንጻሩ ህወሓት ግን አሸባሪ ነው። ህወሓት ይህን ግጭትና ቫዮለንስ እያስቀጠለ መኖር ነው የሚፈልገው፣ ምክንያቱም ከዚህ በኋላ ወደ ስልጣን መምጣት አይችልም። በዚያ ላይ ኢትዮጵያ መንግስት በግልጽ አስቀምጧል፣ የሰብአዊ መብት ጥሰት የፈጸሙ አካላት ለህግ ይቀርባሉ ብሏል። አልካደም፣ አልሸሸገም። እኛ ዩናይትድ ስቴትስ ኢትዮጵያን ማቅረብና ጉዳዩ የዘመናት ክፉ ሥራ ውጤት መሆኑን ለመረዳት ያስፈልገናል። ቀላል ጉዳይ አይደለም። የሁለት ፓርቲዎች ስምምነት ጉዳይም አይደለም። ዶክተር አብይ ሰላማዊ፣ የተጠበቀ አንድነቱ አይጸና ዴሞክራሲያዊት ኢትዮጵያን ለመገንባት ነው የሚፈልገው። እኛም ሰላምን ማረጋገጥ እንዲችል እንዴት ማገዝ እንዳለብን ከእሱ ጋር መነጋገር እንጂ በመንግስቱ ላይ እንዲህ አይነት የቅጣት ማዕቀብ መጣል አይኖርብንም። ይህ አይነቱ ማዕቀብ አሁን እያየን ያለውን ችግር ከማባባስና ታሪክን ደግመን በክልሎች ያሉ ልዩነቶችን ከማስፋት የዘለለ ሚና የለውም። ይህን መምረጥ የኛ ጉዳይ ነው። በመጨረሻም አሉ አንጋፋው ሴናተር፣ በመጨረሻም በቀጥታ ንግግሬን ለጠቅላይ ሚኒስትር አብይ፣ ለወዳጆቻችንና ለኢትዮጵያ ላድርግና ልጨርስ። ወንድሜ ካንተ ጋር ነኝ። እኛ የኢትዮጵያን ታሪክ በቅጡ የምንገነዘብ፣ በምን አይነት ሁኔታ ውስጥ እየሰራህ እንደሆነ የምናውቅ ካንተ ጋር ነን ጠቅላይ ሚኒስትር አብይ ብለዋል። ሴናተር ጂም ኢንሆፍ ጋድ ብሌስ ዩ፣ ኢትዮጵያ አትረሳውም፣ ኢትዮጵያ ሪሜምበርስ። የማታ ማታ ድሉ የኢትዮጵያ ነው። እውነት ተደብቃ አትቀርም። አብይ አይዞ፣ መንግስት በርታ። ውድ ኢትዮጵያውያን አይዟችሁን በርታ። ፈጣሪም ከኢትዮጵያ ጋር ነው። መሻገራችን እሙን ነው።